ሰላም ሰላም እንደምሰነበታችሁ ተመልካቾቼ ለምለም ነኝ እንኳን ወደኔ ቻናል በሰላም መጣችሁ ዛሬም እንደተለመደው በልዩ ስራ ተመልሻለሁ ዛሬ ይዤላችሁ መጣሁት አፋኝ የተባለውን የባህላዊ ምግብ አሰራር ነው እንደምትወዱት ተስፋ አደርጋለሁ ከወደዳችሁ ደግሞ ላይክ ማድረጋችሁን አትርሱ በዚህ አጋጣሚ ለቻናሌ አዲስ ከሆናችሁ ሰብስክራይብ በማድረግ ቤተሰብ እንድትሆኑ በትህትና ጠይቃለሁ አሁን እንግዲህ ወደ አሰራሩ ሄዳለሁ አብራችሁን ቆዩ እንግዲህ እዚህ ጋር እንደምታዩት ለስራው የሚያስፈልጉኝ ነገሮች አዘጋጅቻለሁ ቆንጆ ቀይ ስጋ ዝንጅብል ነጭ ሽንኩርት ቃሪያው ሚጥሚጣው ቃሪያ ትንንሾቹ ቃሪያዎች ቢኖራችሁ ይመረጣል ከአሊያም ደግሞ ከሌላችሁ እንደኔ አይነቱን መጠቀም ትችላላችሁ እዚህ ጋር ደግሞ የድንብላል ቅጠል ወይም ደግሞ ሲላንትሮ ብለን እዚህ የምንጠራው ነው ስራውን ስጀምር አሁን ዝንጅብሉን መክተፍ ጀምሬያለሁኝ እና በማሽን ባትከትፉት ይመረጣል ምክንያቱም ከስጋው ጋር ፈጦ መታየት አለበት ብለው ነው የሚያስቡት እንደውም እኔ እውነት ለመናገር አድቅቄዋለሁኝ እንጂ በደንብ መፍጠጥ አለበት ተብሎ ነው የተነገረኝ ማለት ነው እና ነጭ ሽንኩርቱንም እዚህ ጋር ከትፈዋለሁኝ ነጭ ሽንኩርቱና ዝንጅብሉ እውነት ለመናገር ለስጋው ያንሰዋል ግን እኔ ሙሉ ለሙሉን ስጋ አልተጠቀመው ግማሹን ስለሆነ ለምጠቀመው ይበቃዋል ብዬ አስባለሁ እና ከስጋው ያው ነጭ ሽንኩርቱ ዝንጅብሉ ቃሪያው በልጦ መታየት አለበት ብለው ነው እንትን የሚሉት ቃሪያው ደግሞ ያው በጣም የኔ የሚያቃጥል ቃሪያ ስለሆነ ፍሬውን አውጥቼዋለሁ ለዛ ነው ክለብ ያደረኩት ከዛ ድቅቅ አድርጌ ከትፈዋለሁኝ እና ይሄ ምግብ ምንድነው በጣም በቃ ትኩስና የሚያቃጥል ሆኖ ነው የሚበላው ለዛ ነው አፋኝ የተባለው ይሄ ደግሞ ያው የድንብላሉን ቅጠል ከትፋለሁኝ ስጋውን እንዳልኳችሁ ግማሹ ነው የምጠቀመው የምከትፈው ደግሞ ያው በጣም ትንሽ እንደክትፎም ሳይሆን ያው በጣም ሳይተልቅ መካከለኛ አድርጌ ከትፈዋለሁኝ እንዳያችሁት ቆንጆ ቀይ ስጋ ነው ለሁለት ሰው ነው ማዘጋጀው ስለዚህ ለዛ ነው ግማሹን ስጋ ብቻ የተጠቀምኩት ማለት ነው ከዛ እንግዲህ ሁሉንም ከታትፌ እዚህ ጋር አዘጋጅቻለሁ አሁን ወደ ስራው ሲሄድ መጥበሻውን እሳት ላይ አድርጌ አግዬ ዘይት ጨምራለሁ መጀመሪያ ዘይት ነው የምንጨምረው እና ጋዙን ከፍ በታረጉት ይመረጣል ምክንያቱም አሁን ይሄ ብዙ መረቅ መጀመሪያ ላይ ስለሚያወጣ ቶሎ መረቁን ያው ጋዙ ከፍ ካለ ቶሎ መረቁን ያደርቅልናል በጣም የሚጣፍጥ ምግብ ነው ይሄንን ሰርታችሁ መቅመስ አለባችሁ ስፔሻሊ ጉንፋን ወይ ደግሞ የጨጓራ ወይም ደግሞ ሌላ የሆድ ችግር ያለበት ሰው ይሄ በቃ ፍቱ መድኃኒት ነው ሲባል ነው የሰማሁት እኔም ደግሞ አንድ ሁለት ሶስት ጊዜ ሰርቼው በጣም ነው የወደድኩትኝ ከዛ ይውላችሁ እዚህ ጋር እንዳልኳችሁ መረቅ አውጥቷል ትንሽ አንድ ሁለት ደቂቃ ጋዙን ከፍ ካረጋችሁት ከቆየ በኋላ እንደዚህ ደረቅ ይላል ማለት ነው እንዳያችሁት ብዙም ቅባት አላበዛውበትም በጥቂቱ ዘይት ነው የተጠቀምኩት እዚህ ላይ አሁን እንግዲህ አንድ የሾርባ ማንኪያ የሚሆን ኮረሪማ እጨምራለሁኝ ከዛ መጀመሪያ አንድ ደቂቃ ያህል ዝንጅብሉን ጨምሬ ጠበስ አድርገዋለሁ
እንዳልኳችሁ ያው ነጭ ሽንኩርቱ ዝንጅብሉና ቃሪያው ከስጋው መብለጥ ይኖርበታል። ያው እኔ ደቀቅ አድርጌ ስለከተፍኩትኝ ከስጋው ጋር ወይም ካሜራው በደንብ አላሳየልኝም እንጂ ነጭ ሽንኩርቱም ዝንጅብሉም ያው በርከት አድርጌ ነው የጨመርኩት። ግን ከኔም ከጨመርኩበት በላይ ቢሆን ይመረጣል ማለት ያህል ነው። ከዛ 1 ደቂቃ ከጠበስኩት በኋላ ነጭ ሽንኩርቱን እጨምራለሁ። ሁለቱንም አብራችሁ መጨመር ይቻላል። ትንሽ ነጭ ዝንጅብሉ ያው ደረቅ እንዳይል ያው ደረቅ ያለ ስለሆነ ትንሽ እንዲበስል ብዬ ነው መጀመሪያ ቀድሜ የጨመርኩት። ያው እንግዲህ ነጭ ሽንኩርቱን ስጨምር አያችሁ ታላለ በጣም በስቶበታል። ቆንጆ ነው። ከዛም ደግሞ ጨው ጨምራለሁ። በጣም ነው በቃ ሽታው ራሱ ልነግራችሁ አልችልም እንዴት ደስ የሚል ሽታ እንዳለው። ዝንጅብሉ ራሱ በቃ ከስጋው ጋር በጣም ቆንጆ ሽታ ነው ያመጣው። በጣም ነው የሚጣፍጠው። ቃሪያው እንግዲህ የዚህን 2 እጥፍ መጨመር ነበረብኝ። እኔ ግን አቅም ስለሌለኝ ከዚህ በላይ መብላት ስለማልችል ለዛ ነው ያው አነሳ አድርጌ ጨመርኩት እንጂ ቃሪያው በጣም ብዙ ነው መጨመር ያለበት። እንግዲህ የምችለውን ያቅሜን ያህል ጨምሬያለሁ። እሱን ጨምረን በደንብ አድርጌ ከጠበስኩት በኋላ የዛኔ አንድ ያነሰው ስለመሰለኝ ትንሽ ኮረሪማ ጨምራለሁ። እዚህ ላይ ራሱ ሚጥሚጣ መጨመር ይቻላል። ሲጨምሩ አይቻለሁኝ። ግን ቃሪያው ራሱ በጣም የሚያቃጥል ስለሆነ ሽታው ራሱ አሁን ቃሪያው ሲጨመር ራሱ ሲያስነጥሰኝ ነበርና ለዛ ነው ሚጥሚጣውን ያስወገድኩት። እናንተ እንግዲህ ሚጥሚጣ መጨመር ትችላላችሁ። ማቃጠል የሚያቃጥል ምግብ ከፈለጋችሁ ወይም ደግሞ ቃሪያችሁ እንደኔ የማያቃጥል ከሆነ ማለት ነው። ከዛ ውሃ ጨምሬ ተንተክትኮ ውሃውን ትንሽ ሊመጣው ሲል ያው የድንብላሉን ቅጠል ጨምራለሁ። ከዛ እንግዲህ አሁን ወደ ማለቂያው ነው። ይሄንን ከጨመርኩት በኋላ እዚህ ላይ ትንሽ ውሃውን መጠጥ ሲያረግልን ያው ቅቤ በደንብ አድርጋችሁ መጨመር ትችላላችሁ። እኔ 1 የሾርባ ማንኪያ ቅቤ ብቻ ነው የተጠቀምኩት። ግማሽ መጀመሪያ ጨመርኩና ያነሰ ስለመሰለኝ 1 የሾርባ ማንኪያ ጨምሬያለሁ። ግን በባህሉ ሲሰራ ቅቤውን ከላዩ ላይ በደንብ አድርገው ነው ፈሰስ የሚያደርጉትና ይሄ የኔ ምርጫ ነው ቅቤውን ያሳነስኩት። ስለዚህ ያው ባህሉ እንደነገርኳችሁ ያው ቅቤውንም በርከት አድርገው ቃሪያውንም ነጭ ሽንኩርቱንም ዝንጅብሉንም ከስጋው አስፈልጠው ነው የሚጨምሩት። ግን እኔ ደግሞ በቤቴ ውስጥ ያው እንደዚህ ነው ሰርቼ መመገብ የፈለኩትኝና እንደሚመቸኝ አድርጌ ነው የሰራሁት። እና እናንተ እንግዲህ በቤታችሁ ልክ እንደሚመቻችሁ አድርጋችሁ ሰርታችሁ መመገብ ትችላላችሁ። በጣም ቆንጆ ምግብ ነው። ወደነው ነው የተመገብነው። ሰርታችሁ ቅመሱት። ስፔሻሊ አሁን እንዳልኳችሁ ጉንፋን የያዘው ሰው ካለ ይሄ በጣም ፍቶ መድኃኒት ነው። ባንዴ ነው በቃ በትኩስና በጣም የሚያቃጥል ስላደርጋችሁ ስትበሉት ላበላብ ያደርጋችሁና ውልቅ አድርጎ ነው የሚያወጣላችሁ ማለት ነውና ይሄ በኦሮሞ አካባቢ ያው ልክ ፍቱ መድኃኒት ነው። እንደ መድኃኒትነት ነው የሚጠቀሙትና እንደዛ አድርጋችሁ ብትጠቀሙ ሰርታችሁ ብትሞክሩ በጣም ደስ ይለኛል። እንደዚህ አድርገን ከዛ ፍንፍን ተደርጎ ነው በእንጀራ የሚቀርበው። እንግዲህ ሰርታችሁ ሞክሩት፣ ትወዱታላችሁ። ከወደዳችሁ ደግሞ ላይክ ማድረጋችሁን አትርሱ። ለዛሬ ያሰብኩት ስራ ይሄንን ይመስላል። እንደ ሁልጊዜው ማስተያየታችሁ አይለኝ። አብራችሁ ስለቆያችሁ ከልብ ነው የማመሰግነው። በሚቀጥለው ስራ እስከምንገናኝ ሰላም ቆዩልኝ።